እነዚህ ሰዎች ላይ ደረሰውን ነገር ሳስበው ያመኛል በጣም ሰው በግማሽ መታመት ያልተማረውን ዛሬ አታስተምሩ አእምሯቸው ሁሉ መፈተሽ አለበት እናቴ ግንባርህ ነው ብላኛለች የጦርነት ጊዜ የስነልቡና ግንባታ ደግሞ ሰው ቀኑን ምን ያስብ ቢሮ ሲገባ ምን ያወራ የዛሬው ቀን ስም የቁንጫ መላላጫ ይባላል እኔ እንደው ሌላቸው ምችለው ምንድናችሁ ነው የዛሬው ቀን ስም ቦቀሌ ይባላል ሶስት መልክ ይኖራታል ብያምናለሁ አንድ ሙአዘ ጥበባት ዲያቆን ዳንኤል ክብረት በጣም አመሰግናለሁ በመጀመሪያ እንግዳዬ ለመሆን ስለፈቀድክ ባድማጮች ስም አመሰግናለሁ እሺ እኔም አመሰግናለሁ መልካም የኢትዮጵያ የህልውና ዘመቻ ላይ እንደመገኘታችን መጠን እንደው አሁን እየተገኘ ካለው ድል ላንተ ትርጉሙ እንዳንድ ኢትዮጵያዊ እንዴት ያለ ነው እንግዲህ እንዳንድ ኢትዮጵያዊ መቼም ያገሩ መወረር ከመያናድዳቸው ወይም ከመያሳዝናቸው ሰዎች አንዱ ነኝ በተለይ ወረራው ደግሞ በገዛ ወገናችን ነው ብለን እናስብ ነበርው ኃይል በመሆን ደግሞ በጣም አዘኑን ጥፍ ያደርገዋል ዛፎች የኛው እንጨት ነው እጀታ ሆኖ የሚያስጨርሰን እንዳሉት አይነት ነገር ነውና የሆነው ማለት ነው ይሄ አሁን የደረስንበት አንዱ ምዕራፍ ድላችን ነው የመጀመሪያው ይሄንን ወራሪ ኃይል መከላከል ነበር እሱን በብቃት ተወጥተናል ከዛ ደግሞ መቀልበስ ነበር እሱ እንግዲህ ከአፋር ክልል ወደ ጭፍራ ከሄደውና እዚህ ሽዋሮቢት ልፍ ካለው ጀምሮ የነበረውን መቀልበስ ተችሏል ሁለተኛው እሱ ነው ሶስተኛው ደግሞ አከባቢዎችን ነጻ ማውጣት ነው እሱ አሁን እየተደረገ ነው እንግዲህ ገና የመጨረሻው ራፋችን ላይ ያልደረስንም ግን እሱ ነው ከዛ የመጨረሻው ይሄን ድል ማረጋገጥ ነው እንዳይቀለበስ አድርጎ ድሉን ማረጋገጥ ነው እሱም ገናም ይቀረን ሂደት ላይ ነው ያለ ነው ስለዚህ እስከ መጨረሻው ድረስ ይሄንን ሁኔታ ይዘን መቀጠል አለብን ማለት ነው አሁን በዛ ደረጃ ላይ ነው ያለ ነው ሀዘናችሁን ልንካፈል መከራችሁን ልንካፈል ነው እናንተ በአካል የደረሰባችሁን በአይናችን ለማየትና ለኢትዮጵያ ህዝብ ለመንገር ነው አይዟችሁ አብረናችሁ ነን ዲያቆን ዳንኤል እየሆን ያለውን በተመለከተ ጉዳቱ ወደ ደረሰባቸው ቦታዎች ላይ በማቅናት የማየት እድሉ ነበረህና እንደው ካየ በኋላ ባይሆን ለምን ይሄ ሆነ እንደው ውስጥ ይሄ ቀረው አሁንም ድረስ ተታስበው በጣም የሚገርምህ ነገር ባነሳ ደስ ይለኛል አድማጭ ቢያስባቸው ምናልባት ቢያስባቸው ላንሳለህ ለምሳሌ በዚህ በሸዋሮቤት በዚህ መስመር ወደ ሰሜን ሸዋ መጥተው በነበረ ጊዜ አንዲት እናት ወልዳ በወለደች በሁለተኛው ቀን ነው የገቡት እነሱ አንዲት እናት እንግዲህ በወለደች በሁለተኛው ቀን በገጠሩ ምን ልትሆን እንደምችል ማሰብ እሷን ለመድፈር የሚመጣ ሰው አሁን እንግዲህ ሰው ነው እንስሳ ነው መግለጽ ይቸግራል እንዲህ ነው ይሄ ቡድን ማለት ሌላ ምንም ነገር የለውም ብለው እሱ ነው ለምሳሌ እድሜያቸው ወደ 100 የሚጠጋ 98 እንዲያውም እስካሁን ታሪካቸው አልተነገረም ሴትዮ አርጅተው ቤት ናቸው አይንቀሳቀሱም እንደነገሩ ቤት ውስጥ ከተኙ ወደ 12 ዓመት ሆኗቸዋል የሚጸዳዱት እዛው አልጋ ላይ ነው የሚታጠቡትም እዛው ነው እኔ ሴትዮ ደፍሯል አሁን ይሄን ሰው ምድር ምትለውሽ ስሜት ስላለው ነው ልትለው ነው እንዲህ ነው ብለህ ለመናገር የምትቸገርበት ለምሳሌ አንድ ቦታ ላይ የገደሏቸውን ወታደሮች አካባቢው የነበሩ ሰዎች ተሰብስበው ሬሳቸውን ከበው ምግብ እየበሉ መጠጥ እየጠጡ እየጨፈሩ ነው ያደሩት ይሄ በመድረሽ የሚተነተነ ቅድም አሁን ዶክተር ቢጨንቀው እብደት ነው አለ እብድ እንዲህ ያደርጋል ብዙ እብድ ጓደኞች እኮ አሉ እንደዛ ያደርጉ ዲያቆን ዳንኤል ክብረት አሸባሪ ቡድን ህወሓትን በተመለከተ ያው በተለያዩ መድረኮች ላይ ሐሳብህን አስተያየትን መልከታህን ታጋራለህና በራሱ እንደ ቡድኑን መውቀስ አምሮሮ ከመጥላት ይመነጫል ወይስ ከደረሰብህ ግለሰባዊ የሆነ ጫና ወይም ደግሞ ባንተ ላይ የደረሰ ነገር ይኖር ይሆን ብሎ የሚጠይቅ ሰው ቢኖር ምንድነው ምላሽህ? እኔ ላይ ምንም አልደረሰም ነገራችን ግን ኢትዮጵያ ላይ የደረሰ አንዱ ግብሪ ወገኔ ላይ የደረሰ አንድ ከተማ እናቴ ላይ የደረሰ እኔ ላይ የደረሰ ያመኛል እንደውም እሱን ሳስበው እነዚህ ሰዎች ላይ የደረሰውን ነገር ሳስበው ያመኛል በጣም አካል ናቸው እነዚህ ሰዎች የኛ አካል ናቸው የነዚህ ጉዳይ ሊያመን ይገባል ለምሳሌ እንዲ ካላመመን እንደግመዋለን ሶስት ጊዜ ይደግማል ወይ አንተ እነሱን ተሆነና ትደግመዋለህ ወይ እነሱን ባራያነት ተመልክቶ ይመጣል ሌላ ትውልድ ወይ እነሱም መልሶ ይመጣል ስለዚህ ምርር አድርገን ድርጊቱን መጥላት መቻል አለብን ህዝቡን አይደለም ህዝቡማ እኮ መከራ እየተቀበለ ያለ ሰው ነው እኔ ላይ ይدرس ያን ያህል ጉዳይ የለም እኔ እንደውም እነሱ በኃላፊነት በነበሩበት ጊዜ አንደኛ በኃላፊነትም አልነበርኩም ያን ያህል ያደረጉኝ ነገር የለም እውነት ለመናገር እንደውም በዛ ጊዜ ከአንደኞቻቸው ጋር የተሻለ ግንኙነት ነበረኝ እንጂ እንዲህ ያድርገውኛል ወይም እንዲህ በኔ ላይ ይንዳርጓል መላቸው ነገር የለም የሌሎች ኢትዮጵያውያን ትልቁ ችግራችን ወያኔን ለመረዳት መጣራችን ነው አይቻልም መረዳት
በጤናማ አይምሮ መመርመር አይቻልም። በሎጂክም አይቻልም ወይም በሌላ በሳይንሳዊ መንገድም እሱን መረዳት አይቻልም። ዲያቆን ዳንኤል ወያኔን መረዳት ሳይሆን ማጥፋት ነው የሚያስፈልገው የሚል ንግግር እንደው በቅርባ እንደጠበቅ ፕሮግራም ላይ ስትናገርም ሰምቻለሁኝ። እንደውም ጥያቄው ለምን እነሱን መረዳት ያስፈልጋል የሚለው ሰው ጭምር ያናደደኛል ብለሃል። እንግዲህ ካናደድኩህ እኔም አንዱ ልሆን እችላለሁ፣ ግን መረዳት ለምንድን ነው ማያስፈልገው? አቅርበው ነገሩን እንደው የተሳሳቱት መንገድም ካለ ማረም አያስፈልግም ወይ? ለምሳሌ እነዚህ ሰዎች እኮ ግማሽ ምዕት ዓመት እኮ አሳልፈዋል። ሰው በግማሽ ምዕት ዓመት ያልተማረውን ዛሬ አታስተምረውም። ግማሽ ምዕት ዓመት እነዚህ ሰዎች መጀመሪያ አስበው ከዛ ሰነድ አዘጋጅተው ከ1968 ጀምሮ በሰነዱ ላይ ማሰልጠኛ ተቋም ከፍተው በማሰልጠኛ ተቋሙ መምህር መድበው በተመደቡት መምህራን አማካኝነት ደቀ መዝሙር አፍርተው የክፋት ደቀ መዝሙር አፍርተው እነዛን የክፋት ደቀ መዛሙርት ደግሞ በየቦታው መድበው ሹመትና ደግሞ ሰጠው እነሱ ደግሞ ሚሊዮኖችን በዛ የክፋት አረቂ እንዲያሰክሩ አድርገው ያ የክፋት አረቂን ደግሞ እንደገና አምጥተው ኢትዮጵያው ዘርተው ኢትዮጵያ ውስጥ የዘሩትን የክፋት አረቂ ደግሞ እንደገና የፖለቲካ ዶክመንት አርገውታል፣ መዋቅር አርገውታል፣ የትምህርት ስርዓት አርገውታል፣ አይከን አርገውታል፣ በየቦታው የሚቆም ሐውልትና ምናምን አድርገውታል፣ ፖሊሲ አድርገውታል፣ በየቦታው የምናገኘው የፕሮፓጋንዳና የኮሙኒኬሽን መሳሪያ አርገውታል። ይሄ ሁሉ የተዛመተን ነገር አንተ ለምንድን ነው እነዚህ ሰዎች ብትል አይምሮ ይፈርሳል እንጂ በቃ እንዲሁ ናቸው አለቀ። አእምሯቸው ሁሉ መፈተሽ አለበት። ምን አይነት አእምሮ ቢኖራቸው ነው? እኔ እንዲሞቱ አልፈልግም። ተይዘው አእምሯቸውን ሲጠና እንዲኖር ነው እኔ የምፈልግ። ምን አይነት አእምሮ ቢኖር ነው? ተይዘው ቁጭ ብለው ሳምፕል እየተወሰደ መጠናት ያለባቸው ሰዎች ናቸው። መማር ስላለብን ማለት ነው። ያቆን ዳንኤል ክብረት በተለያዩ አጋጣሚዎች ላይ ብዙ ጊዜ በንግግር በሚዘጋጁ ፕሮግራሞች ላይ በየሚዲያውም ጭምር የምትናገራቸው ሀሳቦች ለትርጉም ሲጋለጡ አስተውላለሁኝ። አንዳንዶቹ ምናልባት አንተ ጠቀስከውን እሳቤ ሲናገሩ በዚህ ደረጃ መንጫጫት መነጋገር አላስተውልም። እንደውም የቅርብ ጊዜው የአሜሪካ ውጭ ጉዳይ መስሪያ ቤት የጠቀሰው እንደዚሁም በብሔራዊ ቴሌቪዥን ጣቢያም ጭምር ተናግረ ሰዎች በተለያየ መንገድ የተረዱትን አስተውላለሁኝ። ለምን ይሄ ሆነ? እንደው አንዳንዴ ምንድን ነው የሚባለው የነካውቱ ላይ አያምርልኝም የሚሉ ሰዎች አሉና ለምን ይሄ ሆነ ይመስልሃል? ብዙ መንጫጫት መነጋገሩን አስተውላለሁኝና ይህንን በትክክል እንዲህ ነው ማለት አልችልም። ሌላ ሰው እሱን መመለስ የሚችለው እናቴ ግንባርህ ነው ብላኛለች እና ምናልባት ግንባሬ ሊሆን ይችላል። አላቅም ለምን እንደዛ እንደሚሆን። አዎ ግን እንደው በንግግርህ በአገላለጽህ አስቀየምኩት የምትለው ወይም ደግሞ በግለሰብም በማህበረሰብም ጭምር በንግግር ምክንያት አስቀይሜዋለሁ የምትለው አካል ወይም ግለሰብ ይኖር ይሆን? እንዴት ታስባለህ? አንዳንዴ ብዙ ጊዜ ንግግር ዲያቆን ዳንኤል በስሜትም ጭምር የሚደረግ ነው እንደምታውቀውና ከስሜት ይመነጫል። በስሜት ወቅት ደግሞ ምንናገራቸው ላናስተውልም እንችላለን። እንደዛ ይሰማሃል? እኔ በነገራችን ላይ ማንኛውንም ፕሮግራም ወይም ንግግር ወይም ሌላ ነገር ስጋበዝ አስቤ ነው የምሄደው። ምን እንደምናገር ለምን እንደምናገር አስቤ ተዘጋጅቼ ነው የምሄደው። ብዙ ሰዎች ወረቀት ምናምን ስለማልይዝ ማል ነገር ማላስብ ይመስላቸው ይሆናል፣ ግን አይደለም። ግን ሰዎች ይቀየማሉ፣ ሊቀየሙ ይችላሉ። ምክንያቱም እኔ ማስበውን ብቻ ነው የምናገረው። ለሁሉም ሰው የሚሆን ንግግር አይደለም፣ ለሁሉም ሰው የሚሆን መድኃኒት አታገኝም። ስለዚህ ምንም ተረግ አትችልም። እሱን መጨነቅም አልፈልግም። እኔ የምናገርበት ምክንያት ሰውን ለማስቀየም ብዬ ወይም የምናገርበት ምክንያት ከእውቀት ማነስ ከመረጃ ጉድለት እንዳይመጣ እጠነቀቃለሁ። ከዛ ውጭ ግን የሆነ ሰው ተቀየምኩ ቢለኝ ሰውየው መጥቶ ተቀየም ያለው እኮ ካለኝ ይቅርታ እለዋለሁ። ምክንያቱም እሱ ስለተቀየም እኔ ስህተት ስለሆንኩ አይደለም። ከዛ ውጭ ግን ላስቀይም ይችል ይሆን እነገሌ ተቀይመዋል የሚለውን ትናንትም አልጨነቅም፣ ወደፊትም እሱን ማሰብ አልፈልግም። እንደሱ ከሆንኩ ለሁሉም ማድረግ የሚችለው ፈጣሪ ሲሆን ብቻ። የዛሬው ቀን ስም አራቱ ቆራጦች ይባላል። የዛሬው ሌሊት ተንከባለለ እንደ ሙቀጫ ይባላል። እስቲ ወደ ትዊተር አካውንት ልመልስ። ዲያቆን ዳንኤል ክብረት፣ እንግዲህ አሁን አንደኛው የመረጃ ማግኛ መንገድ ነው ማህበራዊ ትስስር ገጽ። አንተ በይፋዊ ገጾች ላይ የተለያዩ መልእክቶችን ታሰፍራለህ የህልውና ዘመቻውን በተመለከተ። ከዛ ባለፈ ደግሞ እየተገኘ ያለውን ድል አስመልክቶ ቀን እየሰየምክ በየዕለቱ በይፋዊ ትዊተር ገጽ ላይ መረጃዎችን ታጋራለህ። ጥርምጥን ያሉ ትኩረት የሚስቡ ነጥቦችን ተመልክቻለሁኝ እና ዘመቻውን ወይም ደግሞ አጠቃላይ የሽብር ቡድኑን ተግባር በቀን መሰየም እንዴት አሰብከው? ለምን አስፈለገ? ለመሰለህ ታስታውስ ከሆነ በተለይ ሽብር ቡድኑ ወደ መሀል ሀገር እየገፋ ሲሄድ እኔ እንግዲህ የሀገሪቱን ኮሚኒኬሽንና ሚዲያ የሚከታተለው አካል ውስጥ ስለነበርኩ
አጠቃላይ ሂደቱን እንደ ግለሰብ ገነዘበዋለሁ። ኢትዮጵያ ምን ልታረግ እንደምትታቀድ፣ የት ጋር እንደምትቀለብሰው፣ ምን ይሆን እንደሆነ፣ አቅሟ የት ላይ እንደሚጠናከር አቀዋለሁ። የማህበረሰቡ የናቀ አንዳንዱንም ደግሞ ለማህበረሰቡ ማስረዳት ማለትችል የነበረው ነገር ተደራዊ እና ፖለቲካዊ ሳይሆን ትልቁ ችግር የገጠመን የስነልቦና ነው። ስነልቦና ከተሸነፈ ደግሞ ሌላው ማሸነፍ ይከብዳል። ስለዚህ እኛ መስራት ያለብን ስነልቦናው ነው የሚል ራሴ እምነት ነበር። የጦርነት ጊዜ የስነልቦና ግንባታ ደግሞ ሁለት ነገር ይፈልጋል የሚል እምነት አለኝ። አንዱ ከደረሰብህ ጉዳይ መውጫው ማሳየት፣ በቃ ሌላ ሰው ከቅርቃሩ ወጥቶ ሌላ ነገር እንዲያስብ። አንተ ሁሉ ግዜ እነሱ በሰጡህ አጀንዳማ መጡ እኮ የነሱ አጀንዳ ነው፣ ደረሱ የነሱ አጀንዳ ነው። አንተ ግን ከዛው ውጭ ገልብጠም ሌላ መሄድ መቻል አለበት ብዬ አምናለሁ። አንድ ሁለተኛ፣ በተቻለ መጠን ጦርነት ጊዜ ሰው አጭር ነገር ነው የሚፈልገው። ይሄ ጦርነት ተባይ ነው የምናቀርበውም ነገር ሰው ባጭሩ ወስዶ ሻይ ሊጠጣ ቡና እየጠጣ ወይም ደግሞ የሆነ ነገር እያለ ሊያስታውሰው የሚችል መሆን መቻል አለበት ብዬ አምን ነበር። ስለዚህ በፊት እንደማደርገው እስቲ ሰው ቀኑን ምን ያስብ፣ ቢሮ ሲገባ ምን ያወራ፣ ሁሌ እነሱ የሰጡትን ጌታቸው ረዳ እንዲህ አለ፣ ጻድቃን እንዲህ አለ፣ ስታሊን እንዲህ አለ ምናምን እንዲህ አለ መሆነ ጀምሩ እና እሱን አላለም ወይም በማለት ሳይሆን ሌላ የሚለው ነገር በመስጠት ነው፣ እንግዲህ አማራጭ በማቅረብ ነው። ስለዚህ እስቲ በዛ መንገድ ለምን አንሄድም የሚል ብዬ ሀሳብ ነበረኝና ቀኑን ምን እናስብበት፣ ሌሊቱን ምን እናስብበት። የዛሬው ቀን ስም የቁንጫ መላላጫ ይባላል። ሂዊ በዚህ ሄድኩ፣ ያንን ያስኩ፣ ይህንን ዘለልኩ፣ ጂኦግራፊ ተማርኩ፣ ቦታ ቀየርኩ ትላለች። ነገሩ ይሳካል ወይ ቢሉ ከቁንጫ መላላጫ ይገኛል ወይ? ሳየው ብዙ ሰው ማለት እንኳን ይከብደኛል፣ ግን ለእኔ በመጣው መጠን የሚያቁኝ ወይም የሚደውሉ የሚጽፉ ሰዎች አብዛኛዎቹ እየወደዱት መምጣት ጀመሩ። እንዲያውም አንዳንዶቹ በስራ ምክንያት ምሳሌ አምሽቼ በጣም መውጣባቸው ጊዜዎች አሉ፣ ፕሮግራም ውስጥ መሆንባቸው ጊዜዎች አሉ። ግዳጅ ላይ ስለሆነ የነበር ነው። በነዛ ጊዜ ምክንያቶች የምንዘገይበት ሲሆን ሰዎቹ አንዳንዶች ደውለው እንደ የዛሬው ምሽት ምንድን ነው የዛሬው ቀን ምንድን ነው ዘገየ ሁሉ ወደ ማለት ትመጡ። ስለዚህ እነዚህ ሰዎች ይህን ጉዳይ ሌላ ክፉ ቶክሲክ የሆነውን ነገር ከማመንዠግ እነዚህ አይነት ነገሮችን መውሰድ ጀምረዋል። የዛሬው ቀን ስም ቦታ እየቀየርኩ ነው ይባላል። ሰይጣን ከመንግሥተ ሰማያት ወደ እንጦሮጦስ ሲባረር ቦታ እየቀየርኩ ነው እመለሳለሁ ይል ነበር። እስካሁን ግን አልተመለሰም። ሰዎችን ስጠይቅ ነበረ የሚከታተሉ ገጽ ላይ እና በተለያየ መንገድ ይህንን መረጃ ያላቸው እና ዲያቆን ዳንኤል ይቀኛል ቅኔም ነው የሚሉ ሰዎች አሉ። ከዛ ደግሞ በየዕለቱ ቀን ስትሰይም ለጉዳዩ ወይም ደግሞ ለሆነው ነገር በጣም ቅርበት አለው፣ አይ ዛሬማ መከላከያው የሆነ ከፍተኛ ማጥቃት ፈጽሟል የሚሉ ሰዎችን ሰማለሁኝ። እና ያንተ በየዕለቱ የምትሰይማቸው ቀናቶች ለአንዳንድ ሰዎች መላምት ጭምር ናቸው፣ እንዲህ ሊሆን ነው በቃ አይ እንጠብቃለን የሆነ ነገር በሚል እና ቀናቱ ስያሜ ጀርባ ማን አለ? ልክ በትግር ጎበዞች ናቸው ይህን መገመት ይቻላል። የኔም አላማ እሱ ነው። ቅድም እንዳልኩ የስነ ልቡና ግንባታ ይፈልጋል። ሰው ተስፋ ይፈልጋል። ሰው የሚኖረው በነገራችን ላይ በምግብ አይደለም። ሰው የሚኖረው በተስፋ ነው። ድሮ ሰው ተስፋ ካለው ይኖራል። ሰው የሚሞተው ምግብ በማጣት አይደለም፣ ተስፋ በማጣት ነው። ስለዚህ ተስፋ መስጠት አለብን፣ ለሰው ጉዳይ መስጠት አለብን። ስለዚህ እኔ ዓለም አቀፍ ጉዳዮችን ስለምከታተል፣ የጦርነቱን ሂደትም ስለምከታተል፣ አገር ውስጥ የሚደረጉ ሰውም ደግሞ የት ጋ ነው ሁኔታው በቃ ምን ውስጥ ነው ያለው የሚለውን ቅርቃሩን ስለምንከታተል እኔ እነሱን ነው መሰረት የማደርገው። ስለዚህ ብዙ ሰዎችም እንደዛ እንደሚሉ ሰማለሁ አያለሁ። እና እነዛ ሁኔታዎች ናቸው፣ አንተ ከዛ ሁኔታዎች ውጭ ስለማትሆን እዛ ውስጥ እስካለህ ድረስ እነሱ ሁኔታዎች ናቸው። እና ብዙም ሰው በዛ ተስፋ እንደሚያደርግ አንድ ነገርም አለ ብሎ እንደሚጠብቅ ከዛ እነዛ ሰዎች ከሚሉት ነገር ይልቅ ራሱ ለመሰለት አንዳንዴ ዝም ብለህ ተራ ነገር ዛሬ እንዲሆነ ስትል በቃ ሆነ። ምንድን ነው በሀገራችን ቦዘና ሽሮ የሚባል ታውቃለህ? ያው በጣም ነው የምወደቃለህ። ቦዘና ሽሮ አሁን ምንድን ነው ሽሮ የሆነ ውስጡ ስጋ ጣልጣል ይልበታል አይደለ? ሰው ለምድሮ ስጋው የሚፈልገው ስትል ሰው በጠባዩ ማላመጥ ይወዳል። ምግብ መጀመሪያ በአይንህ ትበለዋለህ፣ ከዛ በእጅህ፣ ከዛ ደግሞ አፍ ውስጥ ባሉት በምላስህ፣ በጥርስህ፣ በጉሮሮ ትበለዋለህ። ከዛ ነው እንግዲህ ሌለው የሚሆነው እና የጣዕም የምን የአቀራረብ የምናምን ጉዳዮች እኮ በእነዚህ ሁሉ ስለምትመገበው ነው። እና ሰው ትንሽ ያዝ የሚያደርግ ይወድ የለ የኛ በባህላችን እንደ ሁለት ሶስት ጊዜ ቢያንስ የምታኝከው ነገር ትወዳለህ። ተራ ነገር ስትጽፍ አጥሜት እንደመጠጣት ነው የሚሆነው፣ ወይም ዝም ብሎ ሾርባ እንደመጠጣት ነው የሚሆነው። ትንሽ ውስጡ ቅኔያዊ የሆነ እንዴት፣ ለምን፣ ምን የሚገባበት ነገር ሲሆን ግን ሰው ይወያያል። አይ ይሄ እንኳን ሊሆን አይችልም፣ አይ ይሄ እንኳን ይሆናል፣ አይ ዛሬስ ትክክል አይደለም ዳንኤል፣ አይ ትክክል ነው የሚሉ ሰዎች ከተፈጠሩ በቃ የኔ ያለማሱ ነው። ስለ ሻይ ሲጠጡ ሌላ ነገር አያወሩም። አየህ፣ ምግብ ሲበሉ ሌላ ነገር አያወሩም። ሁለተኛ እዛ ውስጥ ያለ ነገር
ምንም ነገር ሰዎች ተስፋ ነው የሚሰጣቸውና አጀንዳ ነው የሚሰጣቸው እንጂ አረጋግጦ የሆነ ነገር አይነግራቸው ግን እንዲገምቱ ያደርጋቸዋል። ስለዚህ ምንድነው ተስፋ ይሰጣል የሚነጋገሩበት አጀንዳ ይሰጣል እንዲገምቱ ያደርጋ አይምሯቸው ትንሽ ከመጥፎ ነገር ተሰውሮ ትንሽ ስራ እንዲሰሩ ያደርጋቸዋል። በሌላ በኩል ደግሞ አይተህ ከሆነ የዚህ ማህበራዊ ሚዲያ አካባቢ ያሉ ተቋማት አንተ የምትለው ነገር በአርቲፊሻል ኢንተለጀንስ እየተረጎሙ ነው ካንተ ጋር ጭቅጭቅ ውስጥ የሚገቡት። አይዋለኩ እንግሊዘኛ እንዴት እንደሚተረጉመው ማለት ነውና ያንን መረዳት የሚችል አርቲፊሻል ኢንተለጀንስ ወደፊት እስኪፈጥሩ ድረስ ቢያንስ ይህን ጦርነት እናልፈዋለን ብዬ አምናለሁ። የዛሬው ቀን ስም ፍሬን ብጠሳ ይባላል። ያራዳ ልጆች ሂዊ ፍሬን በጥሳለች ይላሉ። ፍሬን የበጠሰ መኪና ያሳፈረውንና መንገደኛውን ይገድላል፣ ያገኘውን ንብረትም ያወድማል፣ በመጨረሻም ራሱን ይገለብጣል። ባሉካው ግን ሩቅ ሆኖ ነው ዜናውን የሚሰማው። በቀናቶች ሲያሚፍች ላይ ይሄ ከተለመደው የመግባቢያ ቋንቋችን ውጪ ኢንፎርማል የምንላቸው በቀላሉ ሰዎች በለተለት እንቅስቃሴያቸው የሚጠቀሟቸው ቃላትን ትጠቀማለ። ይህን ማድረግ ለምን አስፈለገ? ለወጣቱ ማህበረሰብ ቅርብ ለመሆን ወይስ አንተን በራሱ እንደው ቋንቋም ሰው ነህና እንደው ይመቻል? ሁሉም ነው አንተ ያነሳው ወጣቱን ቅርብ ነው ሰው ምረደዋል ቅድም ያልኩህም ነው። ለምሳሌ እነዚህ እነዚህ የአርቲፊሻል ኢንተለጀንስ የሚሰሩ አካላት ስሞችን ያስገባሉ፣ የተለያዩ እንትኖችን ያስገባሉ። ከዛ አንተን እዛ ላይ ደጋግመ መጻፍን ሲያረጋግጡ አካውንትን ሰስፔንድ ያደርጋሉ፣ ምን ያደርጋሉ። ስለዚህ በሚታወቁበት እና ዓለም በሚያውቅበት ስም ከነሱ ጋር መነጋገር የለብህም። ያረዳ ቋንቋ አንዱ አላማ እሱ ነው። በቃ ለምሳሌ ሌላው ሰው የማይገባው ግን የተወሰኑ ቡድኖች የሚግባቡበት ስም መፍጠር ማለት ነው። ስለዚህ እሱን ባደረክበት ቁጥር ማህበረሰቡ በአንተ ላይ ከሚኖረው እውቀት ትገድበዋል። እኛም እኛ እንድንግባባ ነው የኔ ዓላማ እንዳልኩ ኢትዮጵያውያን ተስፋ መስጠት ነው። ዓለም የኔን ድረገጽ እንዲያነብ አይደለም የምፈልገው። ዓለም የኔን ድረገጽ እንዳያነብ የምጠቀመው መንገድ ደግሞ እኛ የምንግባባበትን ቋንቋ ብቻ መጠቀም። ስለዚህ ሂዊ የሚለውን አይተህ ከሆነ አርቲፊሻል ኢንተለጀንስ ሲተረጉሙ ሂዊ ብሎ ነው በቃ። ሌላውን የሚያውቀው ነገር የለም እሱ። ሌላውንም በዛ መንገድ ነው መሆን ያለበት ብዬ ነው ማምነው። እና ሰው ገብቶታል፣ ሰው ተረድቶታል። አንዱ የመረዳጃ የመግባቢያ መንገድም እሱ ሆኗል። የኔም ዓላማ ሰው ትንሽ እንዲጠየቅ፣ ትንሽ እንዲገርመው፣ ትንሽ እንዲደንቀው እና ለጓደኛው ማውራት እንዲችል ማድረግ ነው። ዲያቆን ዳንኤል ክብረት፣ ብዙ መጽሐፎች አሉ፣ በጣም በርካታ የወግ እንደዚሁም ደግሞ በራሱ ታሪክንም የሚነግሩ መጽሐፎችን አስነብበሃል። አሁንም እንደሚቀጥል ተስፋ አድርጋለሁ። አሁን እየሆነ ያለውን ነገር አሁን ትዊተር ላይም ስትጽፍ እንደው ምን እያሰብኩኝ ነበር፣ እንደው በመጽሐፍ መልክ ያስበው ይሆን ዲያቆን ዳንኤል ክብረት እያልኩኝ ነበረ። ይሄ አሁን ዘመቻውን የደረሰውን ጉዳት ጥሩ አድርጎ በተዋዛ መንገድ ለመግለጽ ታስባለህ? አዎ። እሱ ብቻ ሳይሆን የኢትዮጵያን የለውጥ ጉዞ ከተጀመረበት ጊዜ ጀምሮ፣ ጦርነቱ ከተጀመረበት ጊዜ ጀምሮ በቅርብ እየተከታተልኩ ያለው ሰው ነኝ። አንድ የሆነ ጊዜ ይመጣል፣ ማስታወሻዎች አሉኝ። አንድ እግዚአብሔር ሰጠኝ ጥሩ ነገር የምለው አረሳም። ማስታወሻ ሲይዝ ልቅም አድርጌ ነው የሚይዘው በእያንዳንዱ ጊዜ የሆነውን። የተወሰነ ጊዜ በኋላ እነዚሁ ነገሮች ይዘጋሉ አይደል? ማንኛውም ነገር ምዕራፍ ኑሮት ይዘጋል። ሲዘጋ ወደ ሌላ ቅርጽ ይቀየራል። ያን ጊዜ የምንጽፋቸው ነገሮች ይኖራሉ ብዬ እኔ ማምናለሁ። አንዱ እዚህ የተቀመጥኩበት ምክንያት ታሪክ ለመጻፍ ነው ብዬ ስለማምን፣ እኔ ዓላማዬ ድልድይ መስራት ነው። አሁን እየተገነባ ያለውን ግንብ አፍርሰን ድልድዮች መስራት መቻል አለብን። አንዳችን ውስጥ ሌላችን አለን፣ ምንም ጥርጥር የለም። ሌላው እንግዲህ ከጸሐፊነት ባለፈ በቅርቡ ደግሞ የተወካዮች ምክር ቤት አባልም ነህ እና ዲያቆን ዳንኤል ክብረት፣ ያው ስለፈቀድክልኝ ነው አንተ ያልኩት እንጂ የተከበሩ ተብሎ ነው አሰራሩም የተቀመጠው። እና ዲያቆን ዳንኤል ፖለቲካ ውስጥ እየገባህ ነው፣ ፖለቲከኛ እየሆንክ ነው ማለት እንችላለን? አሁን ላይ ፖለቲከኛ ያልሆነ ሰው እኮ የለም። ፖለቲካ ፓርቲ ውስጥ የገባና ያልገባ ነው የሚኖረው እንጂ ሰው ሁሉ ፖለቲከኛ ያልሆነ መናኝ፣ ሁሉም ያለው መናኝ ሁሉ ፖለቲከኛ። ፖለቲካ ማለት ዓለምን የምታይበት መንገድ ነው። ከዛ ዓለምን የምታስተዳድርበት፣ ከዛ ለዛ ለምታስበው ነገር ፖሊሲ የምታወጣበት፣ ዓለምን የምትቀርጽበት መንገድህን የምታስተም ፖለቲከኛ ያልሆነ የለም። የፖለቲካ ፓርቲ ውስጥ ያልገባ እና የፖለቲካ ፓርቲ ውስጥ የገባ የሚያምነውን የፖለቲካ አመለካከት በይፋ የገለጸ ያልገለጸ ይኖር ይሆናል እንጂ ፖለቲከኛ ለሆነ የለም። አሁን ፖለቲከኛ ብለን ብንጠራ ትቀበለዋል? እኔ ሰው ብለህ ብጠራኝ እንደምቀበለው፣ ፖለቲከኛ ብለህ ብጠራኝ ለእኔ ችግር የለውም። ተራማጅ ብለህ ብጠራኝ በሁለት እግሬ እየተራመድኩ ስለሆነ እንደማይገደኝ ሆኑ ለእኔ ችግር የለውም። ዲያቆን ዳንኤል ክብረት፣ እንደው ከዚህ ከአሸባሪው ህወሓት ቡድን ጋር በተገናኘ ያው ቀደም ሲል ስም እየጠቀስክ ያለውን ሁኔታም ለአድማጮች ትዊተር ላይ ላሉ ተከታዮች ማህበራዊ ትስስር ገጽ ላይ ላሉትም ትገልጻለህ።
እንደው በሆነ አጋጣሚ ከሽብር ቡድኑ አባላት አንድ ሁለቱን የማግኘት ፊል ለፊት እድል ቢገጥም ምን ምትላቸው ይመስላል? ወይ ዶክተር ደብረጽዮን ንጌታቸው ረዳ ወይ ጻድቃን? እኔ እንደው ሌላቸው ምችለው ምንድናችሁ ነው ከምን የምጠይቀው? ምንድናችሁ? እኛ መግለጽ አንችልም። ሰው ግን መጀመሪያ ራት ራሱ ሊገልጽ ስለሚችል እስቲ ምንድናችሁ? በየትኛው መደብ ነው የምትመደቡት? እና ምንድን እንትላላችሁ? ምንድናችሁ? እንዲህ የምታደርጉት ምንድናችሁ የሚለው ብቻ ነው የምጠይቀው። ከዚህ በፊት አግኝታቸው ታውቃለህ? በሆነ በቀደመው ጊዜ ከጌታቸው ጋር ተገናኝተን እናውቃለን። በፊት እዚህ የኮሚኒኬሽን ኃላፊ እያለ ሌሎቹን አግኝቻለሁ። አሁን ዋና የሚባሉትን አግኝቻለሁ። ተወካዮች ምክር ቤት አባልነ ስትመረጥ አንዱ የተቀሰቀው ነገር እንደው በተመረጥኩበት አካባቢ ያለውን ማህበረሰብ እንዴት ናችሁ ብዬ ለማውራት ችግሮቻችሁን ያለውን ስሜት ለመጋራት እሞክራለሁ ብለህ ቃል ገብተሃል። እንዴት ናችሁ ብለሃቸዋል? ከተመረጥክ በኋላ የማየቱ ኑሮ እንዴት ነው? ምን ይያጋጠማችሁ ነው ብለሃቸዋል? አላልኳችሁ? እኔ ራሴ ዘመቻ ላይ ነው ያለሁት። ተመጣጣው የተወካዮች ምክር ቤት ከተመረጠ በኋላ ዋህት በከፋው ሁኔታ ጦርነቱን አባባሰው። ስለዚህ ሁላችንም ወደ ዘመቻው ነው ያደላ ነው። አሁን በወረራ የተወረረውን ህዝብ እንዴት ናችሁ ምንልበት ጊዜ እንጂ እኛ በሰላም ላይ ያለውን ሰዎች እንዴት ናችሁ ለማለት ጊዜም አላገኘንም። አሁንም ደግሞ ትልቅ የቤት ስራ አለብን ከፊታችን። እንደገና ያንኑ ህዝብ መልሰን በሞራልም በሰውም በቁስም ማደራጀት እንደገና ስላለብንና ምሽ ጊዜ ያገኘን ብለን ነው። የማቋቋመው ጉዳይ ላይ አንድ ሀሳብ ብሰጠኝ ደስ ይለኛል። አሁን ከዚህ በኋላ የመልሶ ግንባታው ስራ የኛው ጉዳይ ስለሆነ ከመንግስት ባለፈ ህዝቡም ተሳትፎ ማድረግ ያለበት እንደመሆኑ መጠን ምን ተመክራለ? እንዴት ያለ ማቋቋም ቢኖረን ጥሩ ነው? መልሶ ማቋቋሙ በጣም ቀላል ነው ብዬ ነው የማስበው። ትልቁ ነገር ህወሓትን ማሸነፉ ነው። ለኔ ትልቁ መሰረታዊ ነገር መልሶ ማቋቋሙ በጣም ቀላል ነው። ለምሳሌ ወደ 7 አፋር ክልል ጨምረን በጠቅላላ ወደ 10 ዞኖች ናቸው አደጋ ውስጥ የገቡት። 10 ኢትዮጵያውያን በጣም በተሰባሰበና በተጠናከረበት ሁኔታ የተሰባሰቡባቸውን የዓለም ክፍሎችን ብቻ ንምረጥና ምሳሌ አሜሪካ ውስጥ 16፣ አውሮፓ 2፣ መካከለኛው ምስራቅ ከዛ አውስትራሊያ አካፍለን አንተ ሸዋሮ ቤትን ገንባ፣ እናንተ ደግሞ አጣዬን ጨርሱ፣ እናንተ ከሚሴን፣ እናንተ ደግሞ ደሴን፣ እናንተ ወልዳያን፣ እናንተ ወገልጤና፣ እናንተ ደግሞ ሰሜን ጎንደር፣ እናንተ ደግሞ ማይጸብሬን፣ እናንተ የአፋር ክልል ዞኖችን በቃ ሌሎቻችን ድጋፍ መስጠት እንችላለን። ይህን ያህል ለኢትዮጵያ ያከበድ አይደለም ነገር። ይህንን መጋኛ የሆነ ጠላት ማሸነፍ ነው ለኛ ትልቁ ስራ። እንዲያውም አስብልጠን በነገራችን ላይ መልሰን አይደለም መስራት ያለብን፣ አብልጠን በጣም ዘመናዊ የሆነ ሆስፒታል፣ በጣም ዘመናዊ ትምህርት ቤት፣ በጣም ዘመናዊ ከተማ፣ በጣም ዘመናዊ የሆነ ጤና ጣቢያ፣ በጣም ዘመናዊ የሆነ መንገድ፣ በጣም ዘመናዊ የሆነ ድልድይ፣ በቃ ከዛ አስብልጠን መስራት ነው ያለብን። አሁን እድልም ጭምር ነው ይሄ ነገር የፈጠረልን። ወደዛን ቀይረውና በቃ ኢትዮጵያ ምን እንደምትችል ማሳየት አለብን። ምን እንደምንችል፣ ምን እንደማይችሉ አርል ያሳዩን፣ ምን እንደምንችል ደግሞ እኛ ማሳየት። የዛሬው ቀን ስም ቦቀሌ ይባላል። የህዊ ጦር ጋንታ መሪ አዛዡን ተከበናል፣ ወዴት እንሂድ አለው። አዛዡም በሬዲዮ ወደ ቦቀሌ ሂዱ አለው። ቦቀሌ የት ነው አለ ጋንታ መሪው። ቦሌን እያሰቡ መቀሌ መሄድ ነው ብሎ መለሰለት። ዲያቆን ዳንኤል፣ የህወሓት መጨረሻ ምን ይመስልሃል? ቦሌ ወይስ ቦቀሌ? እንግዲህ ህወሓት እንደምታየው ቦሌን እየበለገ መቀሌ እየገባ ነው። እኔ መቀሌም የመጨረሻው አይመስለኝም። ሶስት ነገሮች ይታዩኛል። አንደኛው መቼም ትግራይ ውስጥም ሰው አለና የሁሉ መከራ ተቀብሎ ዝም ብሎ አይቀርም። ለምን እንዴት የሚል ሰው ይመጣ ይሆናል ብዬ እጠብቃለሁ። ሁለተኛ ራሱ በህወሓት መካከልም ድል ልጇ ብዙ ነው፣ ሽንፈት ግን የሙት ልጅ ናት፣ ኦርፋን ናት ይባላል። ስለዚህ ሽንፈት ሲመጣ እኔ አይደለሁም አንተና መባባል ስለሚመጣ ይሄ አይቀር ክስተት ነው። ሶስተኛ በዚህ ትዕቢትና በዚህ አይነት መወጣጠር ልትቀጥል አትችልም። ትዕቢት ይወጥራል። የውጥረት ደግሞ መጨረሻው ምንድን ነው? የሆነች ነጥብ ላይ ስደርስ ትፈነዳለህ አይደለ? አሁን ህወሓት እዛ ደረጃ ላይ የሚደርስ ይመስለኛል። ያ ሲፈነዳ ጥቅም ውጭ ይሆናል። አንድ የተወጠረ ነገር ሲፈነዳ እሱም መድረሱ የማይቀር ነው። ኢትዮጵያውያንም ከዚህ በኋላ እንዲህ ካለ ቅርጽ አልባ፣ ምክንያት አልባ፣ ማንነት አልባ ተቋም ጋር ከህወሓት ጋር መኖር የሚችሉበት ገመድ ተበጥሷል። ከትግራይ ህዝብ ጋር ገና ብዙ ታሪክ አለን አብረን የምኖሩ፣ ከህወሓት ጋር ግን ፈጽሞ ከዚህ በኋላ ልንኖር እንችል። ስለዚህ የህወሓት መጨረሻ ለእኔ በጊዜው የመሞት ነው። በቃ በጊዜው ይሞታል። የሚሞትበትን ጊዜ ብቻ መተመን ማንችለው።
ግን የሚሞትበትን ጊዜ ማፍጠንም ማዘግየትም እንችላለን እኛ። ዲያቆን ዳንኤል ክብረት እጅግ በጣም አመሰግናለሁኝ። የመጨረሻ ጥያቄ አሁን ከተጋረጠብን አደጋ ከዚህ ከጀመርነው ዘመቻ በኋላ የምትመጣው ኢትዮጵያ እንዴት ያለ ገጽታ እንዴት ያለ መልክ ይኖራታል? ሶስት መልክ ይኖራታል ብያምናለሁ። አንድ አንድነቷ የማይናጋ ኢትዮጵያ፣ ሁለት ዋልታረገጥነትን የምትጠየፍ ኢትዮጵያ መሃል ላይ የምትሰበሰብ፣ ሶስት ታፍራና ተከብራ የምትኖር ኢትዮጵያ። ማንኛውም ሰው ወደ ኢትዮጵያ ጥይት ለመተኮስ ሲያስብ 11 ጊዜ የሚያስብበት 11 ጊዜ ደጋግሞ የሚያስብበት ኢትዮጵያ ትመጣለች ብዬ ነው ማስበው። በጣም አመሰግናለሁ። እኔም አመሰግናለሁ። አድማጮቻችን መሰንበቻ ይቀጥላል። አብራችሁ ነው።